بسم الله الصلاة والسلام على رسول الله صلى الله عليه وسلم يا تكبراتشو ود يا تي في أفريكا يا ماد بروغرام تكتاتيو تشاتشن انجدي اسكاهون كنياغا قويتا بمادرقاتشو اجيك بتام يامسجنن انجدي يا زاريون يا سوستنيا بروغراماتشن بزي ملكو كننتقا قويتا اندينورن انجدي ياو يا قويتاتشونم اجيك بتام يتبارك الله اندي ادرقلن يتماتزن كوين ለዛሬ ወንድም ሼፍ አብዱ ምን እንዳዘጋጀ እስቲ ወደ ሱቴብል አዝ ምንድነው እንሄዳለን እስቲ እናየዋለን ማሻአላ እዚህ ጋር እንደሚታየኝ የተወሰኑ የምግብ ግባቶች በጣም ቀላል የምግብ ግባቶች በየቤቶቻችን ምናገኛቸው ነው የምግብ ግባቶች ነው እየተመለከቱ ካለውት ሼፍ አብዱ እስቲ ዛሬ ደግሞ ምንድነው بسم الله الرحمن الرحيم ودي افريكا ماد بروجرام تكتاتايوچ እንግዲህ ባለፈው ፕሮግራም እንደተደሰታችሁ አብራችሁን እንደሰራችሁ ቀለል ቀለል ያለ ነገር ለጤንነት ተጠቃሚ የሆኑ ነገሮች ነው ያሳየናችሁ ያለው በቤታችሁ የሚገኘውን የአትክልቶች ላይ ነው ያዘወተርን ያለው አሁን እንግዲህ ገባ ይያል አዎ ወደ ሜን ኮርሱ ልክ ነው ስለሆነ ኢንሻአላ ባያችሁት ነገር ተጠቃሚ እንደሆናችሁ ኢንሻአላ በኔና በአፍሪካ ቲቪ ስም በእኛ በመምህር ሰይድ እንግዲህ ጊዜህን ሰውተ እኛ ማብረን ለዚህ ላንድ አይናችን ለአፍሪካ ቲቪ የምታደርገውን ሁላችንም በመንችለው የምናረጋግጥ ትረት እቺ ቲቪ አፍሪካ በየሁሉ ሙስሊም ቤት የገባ ስለሆነ ሁሉም ያለውን ችሎታ አው ደግሞ እንትን ምንድነው በራቸውም ክፍት ነው የተለየ ተስጦ ያላቸው እንደዚህ ና ላይክ እና ሰብስክራይብ በማድረግ ቲቪን ማሳደግ የሚራዳ የሚያሳድግ ወደ ሌላ ይሄን ብታረጉ ጥሩ ነው የምትሉት እናረጋለን ለዛሬ ያትክልት ሾርባ በትንሽ በዶሮ ስጋ ስጋው ዶሮ ስጋው ቢኖርም ባይኖርም ችግር የለም ግን መጠቀሙ ጥሩ ነው ያትክልት ሾርባውን እንቀቅለውና ነው እናሳየው ያው እንደምታዩት እዚህ ጋር ካሮት አለ ካሮቱን ከትፈዋለሁ ኩሳ አለ ኩሳውን ያው እንደዚህ ከትፈዋለሁ ድንች አለ ሽንኩርት ድንቼ እንደዚህ ነው ሽንኩርትም ይሄ ነው የዶሮ ስጋዎች እና ቺችን እንግዲህ አብረን ሆነን እንቀቅልና በመፍጫ ሾርባ ማሻአላ ሾርባ ነው እናረጋው እንግዲህ አብራችሁን ተከታተሉ ለዚህ እንግዲህ የሚያስፈልገን ሽንኩርት አዘጋጅቻለሁ ዝንጅብል አዘጋጅቻለሁ ማሻአላ ዘይቶች ቅቤ አዘጋጅቻለሁ አሁን ወደ ስራችን እንሄዳለን ኢንሻአላ በጣም አሪፍ ወደ ስራ ስንሄድ ሽንኩርታችንን ጎረድ ጎረድ አድርገን መጀመሪያ አዎ ያው እንከትፋለን ማሻአላ ሽንኩርታችንን እንከትፋለን በዚህ መልኩ እንጀምራለን ማለት ነው እንጀምራለን የአትክልት ሾርባ ሾርባ ነው እናረጋው ነገር ግን በተወሰነ ዶሮ እንደ ግባት እናረጋለን እንጠቀማለን ከሌለም ችግር የለውም ማሻአላ እናረጋለን ከሰራን በኋላ ከደረሰ በኋላ ትንሽ ቀዝቀዝ አድርገን በመፍጫችን ፈጭተን እንግዲህ አብረን ሆነን እናየው ይሆናል ማሻአላ አሁን ማሻአላ ከፍታለን ሽንኩርታችንን በዚህ መልኩ እናረጋለን ማሻአላ እናበስለዋለን ማሻአላ ውድ የቲቪ አፍሪካ የማድ ፕሮግራም ተከታታዮቻችን እንግዲህ የዛሬውን ፕሮግራም ከወንድም ሼፍ አብዱ ጋር በዚህ መልኩ ጀምረናል ያው እንደምታዩት የምግብ ግባቶቹ በጣም ቀላል ናቸው እና በየ ኪችኖቻችን በየማድ ቤቶቻችን እናገኛቸው በዚህ መልኩ ነው እናረጋው ማሻአላ በዚህ መልኩ ነው እናረጋው ማሻአላ ስለዚህ መጀመሪያ ያው ሽንኩርታችንን ከትፈን ጎረጎረድ ነው ያደረግነው አዎ ስለሚፈጭ በዚህ መልኩ ነው ያደረግነው ኦኬ ማሻአላ በዚህ መልኩ ነው ያደረግነው ማሻአላ እዛ ዶሮአችንን እንደዚህ ቆረጥ እናረጋታለን ማሻአላ ማሻአላ እንትላላት ማሻአላ እንትን የሚባለው ነው ይሄ ምንድነው ሰድር ምናምን ይላል እዚህ አዎ ሰድር ለብቻው ማለት ነው የልብ ስጋ የልብ አዎ የልብ ስጋ ነው ለብቻው ያው እኛ ሀገር መለ ዶሮ ሲባል ታቃለ መበለቱ ምናምን ወ አዎ 10 ክብር ያላት ዶሮ እኛ ሀገር ናት እኛ ሀገር ላይ ክብር አላት ተጠበው ነው ኢቭን ሲ ምንድነው ሲቆራርጡትና ሲበልቱት እቺ እንትኗ ለምትል በዚህ መልኩ ዘይት ጠብ እናረጋለን ኦኬ ማሻአላ አዎ ትንሽ ማሻአላ ስለዚህ ውድ የተከበራችሁ የቲቪ አፍሪካ የማድ ፕሮግራም ተከታታዮቻችን እንግዲህ የዛሬውን ፕሮግራማችንን በዚህ መልኩ ጀምረናል ያው ሽንኩርታችን እናረጋለን ዝንጅብል እናረጋለን የደቀቀ ነጭ ሽንኩርትና ዝንጅብል ነው አሁንም እየተጠቀምን ያለ ነው እኔ አብዱ በጣም የሚገርመኝ የያንዳንዱን የምግብ ግብአት ማለት ነው ስመለከት ሳይ ነጭ ሽንኩርትና ዝንጅብል
يدقق ማለት ነው አንዳንዴም ደግሞ ትንሽ እንትን ይሆነ ትጠቀማለህና ጣዕሙ ይገርመኛል ምን ስን ምንድነው ቴስት በነገራችን ላይ ምንድነው ተከታታዮቻችን ሪሊ እኛ ብቻ አይደለም ይሄንን ምግባችንን እየቀመስን ያለነው የተለያየ ሀገር ያሉ ዜጎች እዚህ ጋር ቀረጻ ላይ ያሉ ወንድሞቻችን ሪሊ ሲቀምሱት አንድ ራሳችንንም ያስተዋወቀን ነው አሃ እንደዚህ መስራት እናረጋለን አብሮ እንዲበስል እንደዚህም ለካ እንደዚህ አይነት ምግብም አላቸው እነሱ ነው በጣም ቀላል አዎ አብዛኛው ጊዜ የኛ የምግብ ቤቶች በተለይ በዳያስፖራው በስደቱ ዓለም ያሉ ወንድሞች ምግብ ቤት እንኳን ሲከፍቱ እንትንም ያርጉት ታርጌት ካስተመር ወይንም ይሄ ምንድነው ካስተመርም ያርጉት የራሳችንን ማህበረሰብ ብቻ ነው ልክ ነው ነገር ግን ሀገራችንን ከማስተዋወቅ አኳያ ልክ ነው የውጭው ማህበረሰብ ተደራሽ ለማድረግ እንግዲህ መስራት ቢቻል ሪሊ ትርፋማ የሆነ ኢንዱስትሪ ነው ይሄ ትልቅ ኢንዱስትሪ ነውና ምንድነው እኛ እንግዲህ ያው አፍጋኒም ቱርኩም ላይ ገብተን ከብሳውን ሩዙን በላይለ እኛ የኛንም የኛን እንዲበሉ እንዲቀምሱ የመገፋፋት ባህር የለንም እኛ ውስነን ውስነታችን በቃ ራሳችን ላይ ራሳችን አካባቢ ላይ የተወሰነን በርግጥ አንድ ምንድነው ዩኤስ ላይ የሆነ ስቴት ላይ አስተውሳሉ ሞባይል ሬስቶራንት አንዲት እህታችን አዲስ አበባ ተወለደች ነገር ግን ኤርትሪ ሆነች ድንቻችን እናረጋለን ኦኬ ማሻአላ ድንቻችን እናረጋለን ቢቢሲ ላይ ምናምን ላይ ቀርባ አይቻታለውና በጣም ገርማኛለች እንትኑ ተንቀሳቃሽ መኪና ላይ ነው ምግብ እንትን የምታረጋው ተመጋቢዎቹ የውጭ ዜጎች ነጮች ናቸውና እሚገርም ማለት ነው ሲጠየቁ ካሮት እናረጋለን ማሻአላ እናረጋለን ማሻአላ ኩሳንም አብረን እናረጋለን ማሻአላ አንድ ላይ ማለት ነው አንድ ላይ እናረጋለን ምንድነው ይሄ አሜዚንግ ውድ የተከበራችሁ የቲቪ አፍሪካ የማድ ቤት ተከታታዮቻችን እንግዲህ የዛሬውን ፕሮግራማችን በዚህ መልኩ ነው በዚህ መልኩ አድርገን ውሃችንን እንሞላለን ማሻአላ ቆይታችሁ ከኛ ጋር ስላደረጋችሁ ቆይታችሁን ከኛ ጋር በማድረጋችሁ እጅግ በጣም እያመሰገነን እንግዲህ ሁላችንም ተጠቃሚ አላህ እንዲያረገን እየተማጸነን ያው ፕሮግራሙን አብዱ ሼፍ አብዱ ያሳለጠ ሪሊ ጊዜውን የደከመ ጊዜውን ሪሊ የሰዋ ማሻአላ እና በዚህ መልኩ እናረጋዋለን አሁን እንገጥማለን ትንሽ ይበስላል ማሻአላ እሺ አብዱ እንግዲህ እየደረሰ ያው እንደምታዩት ሾርባችን እየደረሰ ነው ያው ከቀዘቀዘ በኋላ በጣም ያምራል እዚሽ ጋር ትንሽ እርድም ጨመር ይደረጋል እርድም ያው አርገናል እዚሽ ላይ መጨረሻ ትንሽ ቅቤ እናረጋለን ትንሽ ቅቤ እናረጋለን ቅቤያችንን እንጨምራለን ይበቃናል ማሻአላ በዚህ መልኩ እናረግና ያው ወደ መፍጫ ላይ ሾርባውን እንደዚህ ካቀዘቀዘ ነው በኋላ ማለት ነው ካቀዘቀዘ በኋላ ሾርባው ላይ እንደዚህ እናረጋለን እንትኑን እስቲ ሾርባውን አሁን አዎ እንዲህ ካደረግን በኋላ አቀዝቀዘነዋል ከዚህ በኋላ የሚቀረን ምንድን ነው አዎ እንትን ውስጥ እንከተውና አዎ እንትን ውስጥ እንከተዋለን ኦኬ በጣም መፍጫችን ላይ እንከተዋለን በዚህ መልኩ እንከተዋለን ትንሽ ጨው እናረጋለን ትንሽ ጨው እናረጋለን አርገናል ማሻአላ በዚህ መልኩ ጨው እናረጋለን ማሻአላ በኋላም ከእንትን ካለን እንፈጫዋለን አሁን ቀዝቀዝም አርገናል ትንሽ እናጠፋና እናቀዘቅዘዋለን የተወሰነ እናቀዘቅዘዋለን ከዛ በኋላ ወደ መፍጫችን ላይ እንፈጫዋለን ስንፈጫው ከቀዘቀዘ በኋላ ከአንድ ከአምስት ሰባት ደቂቃ በኋላ ከቀዘቀዘ በኋላ እንፈጫዋለን እንግዲህ ስንፈጭ ደግሞ አብረን እናያለን ኢንሻአላህ ስለዚህ ውድ የቲቪ አፍሪካ የማድ ፕሮግራም ተከታታዮቻችን እንግዲህ በዚህ መልኩ የዛሬውን ፕሮግራም አዘጋጅተን ወደ እናንተ መተናል እናንተም ቆይታችሁን ከኛ ጋር ስላደረጋችሁ ያመሰገነን ያው እንግዲህ ሼፍ አብዱ እንዳለው አቀዝቅዘናል አይደል አቀዝቅዘን የተወሰነ ደቂቃ ጠብቀን አሁን የሚቀጥለው ፕሮሰስ የሚሆነው ወደ ምንድነው ወደ መፍጫው እንከትና እንፈጫዋለን ማለት ነው እንፈጫለን የሚገርም ነው ማሻአላ ማሻአላ መፍጫችንን ቼክ እናረጋለን በጣም ከዚህ በኋላ ያው ተማሪፍ ተማሪፍ ስለዚህ ወደ መፍጫው አዎ እናወጣለን እናወጣለን አዎ ናቶቻችን እንደሚያረጉት እንዳይንተበጠብ በዚህ መልኩ እናረጋለን
ምን ያሁን እንደዚህ ይደረጋል የሚል አሁን ይሄ ምን አለው አትክልቶች ዶሮ አለው አዎ ሁሉ አለው እዚህ ጋር አርገን ማሻአላ ቀደም ያው በገባት መልክ ያሳየናቸው በሙሉ እና እነሱም ቤት በነገራችን ላይ ቤቶቻቸው ላይ ወይንም ማድ ቤቶቻቸው ላይ እነዚህን ነገራቶች አዘጋጅተው ልክኛ እዚህ ጋር እንዳደረግነው ማለት ነው አዎ እነሱም ያዘጋጃሉ ይሄ አዲስ ነገር አይደለም ለማስተዋወስ ነው እንደዚህ ይሰራል በተለይ ለወንዶች አዎ ትክክል በተለይ ዝልክ እናረግና የቀረውን ቀለል ሲል ብረድስት ላይ ያለውን ቀለል ሲል በዚህ መልኩ ኦኬ እንገለብጣለን ማለት ነው እዚህ ወልኩን ወላለን ኦኬ በጣም አሪፍ ማሻአላህ ማሻአላህ አሁን ወደ መፍጫችን ላይ ማሻአላህ እናረግና እንቸይካለን ቀስ ብለን ማሻአላህ እንትን ሊነሳ ይችላል ያው ፍልጣሪ እናምን አዎ ማሻአላህ ማሻአላህ ስለዚህ ውድ የተከበራችሁ የቲቪ አፍሪካ የማድ ቤት ተከታታዮቻችን በዚህ መልኩ የተፈጨ ነው እንፈጫለን ሁሉንም ለማጠቃለል ስጋ አለን እዚህ ጋር ማሻአላ በጣም ቆንጆ ሾርባ ነው የሚወጣው ማሻአላ በጣም ቆንጆ ሾርባ ነው ማሻአላ ማሻአላ እንደው ቅመሱኝ ቅመሱኝ እኮ አዎ ዋው ቆንጆ ሾርባ ነው ማሻአላ እንደው አላህ የተባረከ እጅ ያድርግልን እንግዲህ የቀረም ነገር ካለ አትክልት ነው ግን ያው ለማሳያ ነው በደንብ ደቀቀም አልደቀቀም ግን በእንዲ መልክ ይሰራል አንዳንድ ጊዜ ሆቴል ላይ እንትን ያረጉበታል ምስር ኦኬ ምስር ሾርባ አብሮ ይፈጫል አደስ ያደስ ሾርባም ያረጉታል በዚህ መልክ ይመጣል ማሻአላ አሁን እንግዲህ ሾርባችን በደንብ ቴስት ለማድረግ በደንብ ደርሷል እንደምታዩት ማሻአላ እንደምታዩት ማሻአላ እንደምታዩት ማሻአላ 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 ስለዚህ ውድ የተከበራችሁ የቲቪ አፍሪካ የማድ ፕሮግራም ተከታታዮቻችን እንግዲህ የዛሬው የሾርባ የአትክልት ሾርባ ማለት ነው በተወስ በትንሽ የምን እንትን ተጠቅመናል የዶሮ አዎ የዶሮ ስጋ ተጠቅመናል በተለይ የልብ ማለት ነው አዎ እሱን ተጠቅመናል አሁን በዚህ መልኩ አትክልታችን እንደዚህ እናረጋዋለን እንደምታዩት በጣም የሚያምር ነው ማሻአላ በጣም ያምራል ማሻአላ መልኩ ማሻአላ በጣም ያምራል እዚህ ጋር እጅግ በጣም ያማረ እዚህ ጋር ቀረውን ደሞ ማሻአላ እዚህ መልኩ ሾርባ ሳህናችን ላይ እናረግና ማሻአላ እዚህ መልኩ እናረጋዋለን ማሻአላ ሾርባ ሳህናችን ላይ ማሻአላ እንግዲህ ያው አብዱ እንዳልን የፕሮቶኮል ጉዳይ አይደለም እዚህ ጋር እየሰራን ያለ ነው ሌላው የቆንጆ ነው ከዚህ በፊት የሰራነውን ምግብ አዎ ያው የጎረቤት ሀገራት ዜጎቻችን ተመግበው እጅግ በጣም የሚደንቅ አስተያየት ነው የሰጡን እና አብዱ ያደረክ ያለው ሪሊ እየሰራህ ያለው ነገር እጅግ በጣም ከፍተኛ ሪሊ እና ይሄንን በየማድ ቤቶቻችን ደግሞ ሁላችንም ሰርተን ከቤተሰቦቻችን ጋር ከቤተዘመዶቻችን ጋር ብንቃመስ ብንቋደስ ሪሊ መልካም ነው በተለይ ጎረቤቶቻችንን ያው ስንሰራ ያው ኢትዮጵያዊነት መንፈሳችን አለ አዎ ያው ምን እውነት ነው እንደዚህ ነው መካፈል አዎ በዚህ ጋር በዚህ መልኩ አርገን አጅሩም ኦኬ ስለዚህ ውድ የተከበራችሁ የቲቪ አፍሪካ የማድ ፕሮግራም ተከታታዮቻችን እንግዲህ የዛሬውን የምንድነው የሾርባ ያትክልት ሾርባ በዚህ መልኩ አዘጋጅተን እናንተን ያስደስተን እንገኛለን እንግዲህ እናንተም ቆይታችሁን ከኛ ጋር ስላደረጋችሁ እጅግ በጣም ያመሰገነን በጣም ምትወዱት ሾርባ ማሻአላ በዚህ ላይ እንደዚህ ቆንጆ ሾርባ ነው ወጣልን ማሻአላ እንግዲህ አትክልት በዚህ መልኩ ይሰራል ብዙ ጊዜ አንዳንድ ጊዜ ሆቴል ላይ ስትቀርብ ይሄ ከምንድነው የተሰራው ምንድነው ብዙ ሰው ይላል እንደዚህ ተፈጭቶ ሲመጣ በተለይ ደግሞ ሬሲፒ አይናገሩም ያው ታቃለ ስለዚህ እቺ ነገር በጣም
በተለይ ረመዳን ላይ ሎሚ ተጠቀማላችሁ? ሎሚ በሎሚ ቻት ሎሚዋን እናረጋለን። ኦ ሶሪ ሎሚ ገባ። ኦኬ ኦኬ እናውጣታለን ችግር የለው። ምን አሁን ተነጋግረናል እኮ ተመልካቾቻችንም እጅግ በጣም ደስ የሚለው ቁም ነገር ምንድነው? እኛ ውየና ምንድነው ብዙ ለፕሮቶኮል ብዙ እንትን አናረጋም። ዋናው የምግብ ይዘቱ እጅግ በጣም ያማረ እጅግ በጣም ጤናማ ይሆነ። አው እንግዲህ ውድ አፍሪካ ቲቪ ተከታታይ ማድ ፕሮግራም ተከታታዮች የዛሬ ቆይታችን ያትክልት ሾርባ በድንች በኩሳ በካሮት በሽንኩርትና በዝንጅብል በነጭ ሽንኩርት በሌሎች በቅቤ በዶሮ ስጋ አርገን በመፍጫ ነው የፈጨነው። ስንፈጨው በዚህ መልክ መጥቶልናል። በጣም ጥሩ ነው። በጣም ለልጆች ለቤተሰብ የሚሆን ነገር ነው። ውሃ አፍልታችሁ በጣም ቀላል ነገር ነው። እንዳያችሁት በዚህ መልክ ጨርሰናል። በእኔ በኩል ኢንሻአላ በሚቀጥለው ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ውድ የቲቪ አፍሪካ የማድ ፕሮግራም ተከታታዮቻችን እንግዲህ ያው ሶስተኛ ፕሮግራማችንን እንደዚህ ያለን የሄደን እናንተን ያዝናናን እኛም ደግሞ እየተሳሳቀን እየተጫወተን ማድ ቤቶቻችንን በማሸብረቅ በማሳመር እንደዚህ ከቤተሰብ ጋር እንደዚሁ ይሄንን የምግብ አይነት ወይንም ይሄን ሾርባውን አዘጋጅተን እንድንቋደስ ያው እየጠየቅኩኝ የዛሬ ፕሮግራማችንን በዚህ እንዘጋለን። ነገር ግን እዚሁ ቴብል ላይ እዚሁ ኪችን ላይ በተለየ የምግብ አይነት በሚቀጥለው እስክንዝገናኝ ድረስ ዛሬ እዚህ ጋር እናቆማለን። ወሰላሙ አለይኩም ورحمة الله وبركاته